የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያለን አሁን ደግሞ ለተመልካቾቻችን የእንግዳ ሰዓታችንን ነው ይዘን የምንቀርበው። እንግዲህ የዛሬ ልዩ የኢቫንጀሊካል የፋሲካ በዓል እንግዳችን ፓስተር ሄኖክ መንግስቱ እዚህ ይገኛል። ከሱ ጋር ድንቅ ቆይታ እናደርጋለን ብለን እናምናለን። ፓስተርን እንግዲህ በአክብሮት ወደዚህ የምንጋብዘው ነው የሚሆነው። እባካችሁ ከመቀመጫችን ተነስተን በአክብሮት ፓስተርን ወደዚህ እንጋብዛለን። የተወደዳችሁ ተመልካቾቻችን ልዩ የትንሣኤ በዓል እንግዳ ሰዓታችን ላይ ነው የምንገኘው። የዛሬው እንግዳችን እንግዲህ ፓስተር ሄኖክ መንግስቱ ፓስተር ሄኖክ ሲንገሌ እዚህ ከኛ ጋር ቆይታ ሊያደርግ እዚህ ተገኝቷል። ፓስተር እንኳን አደረሰ። እንኳን ደህና መጣ። እንኳን አብሮ አደረሰ። እንኳን ደህና ቆያችሁኝ። በመካከላችን ስለተገኘ በጣም ደስ ብሎናል። ጌታ ኢየሱስ ይባርክ። ጊዜን ሰውተህ ነው አብረን ልታሳልፈ የተገኘው። እዚህ ባሉ ታዳሚዎች ስምና በቴሌቪዥን መስኮት ለሚከታተሉን ሁሉ አክብሮትህን የገለጽክልን ጌታ ኢየሱስ ይባርክ በድጋሚ። በዚሁም በዓል ነው የፋሲካ በዓል ስለሆነ የእንኳን አደረሳችሁ መልእክት ለቤተሰብ፣ ለመላ የክርስትና እምነት ተከታዮች፣ ለምትወዳቸው ለጓደኞች እንድታስተላልፍ እድሉን ስጠ። እሺ፣ እድሉን ስለሰጣችሁኝ በጣም አመሰግናለሁ። ለጌታችን ለኢየሱስ ክርስቶስ ትንሣኤ በዓል ህዝበ ክርስቲያን በሙሉ የወንጌል አማኞችም ያሉ ናቸው የስላሴ አማኞች በሙሉ ለክርስቶስ ትንሣኤ እንኳን አደረሳችሁ ማለት ፈልጋለሁ። እንደገናም ደግሞ ቤተሰቦቼ፣ አብራችሁኝ የምታገለግሉ የቤተ ክርስቲያን ወዳጆቼ በሙሉ እግዚአብሔር ለዚህ ቀን ስላደረሳችሁ እግዚአብሔርን አመሰግናለሁ። ተባረኩ። መልካም በዓል ይሁንላችሁ። እንግዲህ መልካም በዓል ይሁንላችሁ ተብለናል። በድጋሚ መልካም በዓል ይሁንላችሁ ለማለት እንወዳለን። ፓስተር እንግዲህ ብዙ ሀሳቦች አሉኝ እኔ ጋር፣ በተለይ ደግሞ ፋሲካን የተመለከቱ። ወደዛ ግን ለመግባት እያሰብኩኝ እያያዘኝ ያለ ነገር አለ። አንድ ነገር ምንድን ነው ካልክ፣ እንግዲህ ቅድም ራሱ ፓስተር ሄኖክ መንግስቱ ለማለት ክብድ እያለኝ ፓስተር ሄኖክ ሲንገሌ ብዬ መለስ አድርጌዋለሁ እና ሲንገሌ የአባት ስም መጠሪያ እስኪሆን ድረስ ይዘነዋል እና እንዴት ነው እንዴት መረጥከው? ምናልባት ትርጉሙን ለማያውቁ ሰዎች በአጭሩ እስኪ ሲንገሌ ማለት እንዲህ ነው ብለህ ብትነግረን በጣም ደስ ይለኛል። ስለዚህ ጥያቄ በጣም አመሰግናለሁ። ያው ብዙ ምናልባት ብዙዎቹ ያውቁታል ብዬ አስባለሁ፣ ግን አንዳንድ ሰው የማያውቀው ካለ የኦሮምኛ ቃል ነው። ሲንገሌም ይሆናል። ገባችሁ ወይ? ወይም በእንግሊዝኛ ደግሞ አንደርስታንድ እንደማለት ነው። አስተምር አንደርስታንድ እንደምትለው እና ገባችሁ ወይም አልገባችሁ እንደማለት ነው። በሁለቱም መሆን ይችላል። አልገባችሁ እላለሁ፣ ተናግሬ አልገባችሁም እላለሁ። ያው ነገሩን ትኩረት ሰው እንዲያገኝ መጀመሪያ ዝም ብዬ ነው መጠቀም የጀመርኩት ማለት ነው። በኋላ ግን ያው እንደ ልማድም ሆነ ቆየ። ከዛ በኋላ ህዝቡ ዘንድ ደግሞ ሲገባ እኔ ብቀንሰውም አልቀርም። ስለዚህ እንደውም አንዳንድ ቦታ ፖስተር ላይ ፓስተር ሄኖክ ሲንገሌ ነው የሚለው ቀጥታ የአባቴ ስም ሆኖ ማለት ነው። እና አንድ ጊዜ አንድ ሴትዮ እንደውም ናዝሬት ደውላ ለእናቴ እንዴ መንግስቱ አረ እንደ አባቱ እንዴት ሲንገል ሊሆነ ምናምን ብላ ጠይቃ እናቴ ነግራኛለች። እና እንዳልከው የአባት ስም እስኪሆን ድረስ ሆኗል ማለት ነው፣ መለያህም ሆኗል። አሁን ፓስተር ሄኖክ ሲባል ብዙዎቻችን ላናቅ እንችላለን። ሲንገል የሚለውን ስንጨምር አንተ እንደሆንክ አሁን ግን ወድጄዋለሁ። እና ጥሩ ነው ሲንገል ሲሉኝ ደስ ነው የሚለኝ። አንዳንድ ሰው ሊለኝ ይልና ይጨነቃል፣ ይቅርታ ይለኛል። ግን ያው ስሜ ነው። አንደርስታንድ እየጀመርኩ ነው። ለምን አሁን ውጭ ሀገር መሄድ ስጀምር ኢንተርናሽናል እያደረኩ ነው። በጣም ደስ ይላል። እንግዲህ የፋሲካ በዓል ነው እያከበረን የምንገኘው እና እንግዲህ ለእኛ ለክርስቲያኖች፣ በተለይ ደግሞ ለወንጌል አማኞች የፋሲካ በዓል ምን አይነት ትርጉም አለው? ምን ማለት ነው ፋሲካ? እስኪ በደንብ አድርገህ ብታብራራለህ። ያው እንግዲህ ህዝበ ክርስቲያኑ ወይም ወንጌል አማኙ ትኩረት ሰጥተን የምናከብረው ትክክለኛም በዓል ነው ብዬ የማምነው የፋሲካ በዓል ነው። ሌሎቹ በዓል አይደሉም ለማለትም ሳይሆን ግን ትልቅዬ ለእኛ ታሪክ የተሰራበት በዓል ነው ብዬ አምናለሁ። ሁላችንም እንደምናውቀው በኦሪቱ ጊዜ ወይም በኦሪት ዘመን በነበሩት
يمسوات سرعات يعني دم مفسسي هات أتسريت سلاليلة سووش يبغن يتلاقي ينسسان دم بمفسس نبرة هات أتن سوم هات أتن ملو بملو أسوق قدم نبرة يمشفن يمجارد سرعت درج نبرة جن يوحناس ونجيل مراف أندلاي سيناجر ونجيلاوي يوحناس يمتمك يوحناس دك مزمور نبرة نا عندك أنا يسوسيال فايتو يعلمنا هات أتي مياسو قد يخبر بق بلونا قرم يا مالتهم مالتهم ينيانم هات أتنا بدل دايزو لترد يمتى عند بقن دالة نقرأ كذا في تنسو مياكوت يعاش لما بق يعاش كبر بق ما نعم نبي ويا هموس بق جبيا ويا كده ما جبيا بقن عونكن يخبر ميبال بق وده مدرم طوال هات أتا كينو لويزو ده كم يترد لازم بولس بكورنتوس مس أفلا فاسيكا كين كرزو فاسيكا كنا دلهم فاسيكا أنا أدلهم فاسيكا فاسيكا راسو كريستوس سلزي إني أمن ما كبروا قانون سهون يتعرضون كريستوس إنه عند مكنيات بمدرج يعني نجارنا سلزي فاسيكا تين كريستوس تاردوال ميلو بعو كريستوس يعلمنا هات أتول تشكمو يتعرض بتك أنسل هونا يعني دم نفس هات أتسريت سلزي إلا بس ودم مكنيات يدان أنسل هونا يبراو يعني أسرول الصحفي مسي نجارنا من الدنيا لو كأبي ليك يمشال نجارو دم من نجار دم درس أتقال نالو كان يابا في تينا بروت عند الرسول مدن يقابونا برزا غاندر سالن حتى يعتمي ياسو قدو غاندر سالن يالو بأمنة لهم ياردوتنا برا إن يغن الدلين يسلونن يتاردوغا درسنا ودس عاد كان برا درسنا سلزي هي بدام سيليبريت من ناردو بتبال كما بلا تيالفال كما تيالفال نامسك الله تاريكاتشن يتسرابت حتى يتاكشن يتوق قدبت سلونا ولا تشنم بزي مكنيات حزب كريستيانو بدستا اغزابير نامسكنا لنا በጣም ደግ መልእክት ነው ፋሲካ ቀን አይደለም ፋሲካ ክርስቶስ ራሱ ነው ደስ የሚል መልእክት ነው እናልፋለን ፋሲካን ስናስብ ፖስተሪ የኢየሱስ ክርስቶስ በመስቀል ላይ መሞት ከዚያ ደግሞ መነሳት አብሮት ያይዘው የሚነሱ ሐሳቦች ናቸውና ፋሲካና ክርስትና ምን አስተሳሰራቸው ምን ይመስላል በዚህ ጉዳይ ላይ እየታክ ምንድነው ያው ክርስትና ራሱ የተመሰረተው ፋሲካ ላይ ነው ፋሲካ ያው ክርስቶስ ነው ፋሲካችን ክርስቶስ ስለሆነ ማለት ነው ክርስትና ከፋሲካ ነጥለ ማየት አንችልም ፋሲካ ከሌለ ክርስቶስ የለም ክርስትና የለም ክርስትና የተጀመረው የኢየሱስ መስዋዕትነት ላይ ነው የኢየሱስ ይቅርታ ላይ ነው ስለዚህ የሚሰሩትና ያቆምና ይቅርበላቸው ብሎ ነፍሱን ስለወዳጆቹ የሰጠበት ቀን ስለሆነ ክርስትና ጅማሬው ራሱ ያ ነው ያለ ክርስቶስ ሞትና ትንሳኤ ክርስትና ሊታሰብ አይችልም ምክንያቱም ሞቱን በሚመስል ሞት ሞተን ትንሳኤውን በሚመስል ትንሳኤ ተነስተናል ከዛ ወጪ ኢየሱስ በመነሳቱ ምክንያት ነው መንፈስ ቅዱስን የተቀበለው ለምሳሌ አንድ ሰው አሜሪካ መሄዱን እርግጠኛ ምን ነው ከዛ ዶላር ሲልክልን አይደል አለበለዚያ ጅማ ሆኖ አሜሪካንን ኬንያ ሆኖ አሜሪካንን ይልን ይችላል ሪሊ ሆነ ዶላር ከአሜሪካ ጋር የተያዘ ነገሮች ወደኛ ሲመጡ ወይም ደግሞ የአሜሪካ ቁጥር ስልኬ ላይ ሲጠራ ይሄ ሰውዬ ከአሜሪካ ደወለ እንደምለው ኢየሱስ አብጋ መድረሱን ወይም ሰማይ መግባቱን እርግጠኛ እንዲሆን ጴጥሮስ ሲናገር እሱ ስለተነሳና ወደ አባቱ ስለሄደ ነው ይሄንን ከአባቱ ተቀብሎ አፈሰሰልን እና ኢየሱስ ባይነሳ መንፈስ ቅዱስን አናገኝም ኢየሱስ ባይነሳ ቤተክርስቲያን አትወለድም ኢየሱስ ባይነሳ የኛ ታሪክ ደግሞ ክርስትና የሚባለው አይጀመርም ስለዚህ በመነሳቱ ነው ሁሉ ነገር የሆነው ማለት ነው ስለዚህ ካስተዋወሳችሁ ኢየሱስ መሬት ላይ 40 ቀን ቆይቶ ነበር አረ ከተነሳም በኋላ 40 ቀን ቆይቶ 40 ቀን ግን ለምን ቆየ ስንል ሐዋርያት ሥራ ጻፊ ሉቃስ ሲነግረን ምንድነው ያለው ሕያውነቱን ያስረዳቸው ነው ይሉ ያስረዳቸው ነበር አንዳንዱን ያስነካ አንዳንዱን አሳብሮ ይበላ ልክ መነሳቱን ሲያረጋግጡ ነው ኮንፊደንሱ የክርስትና ለክርስትና ራሳቸውን መስጠት ለጌታ ራሳቸውን መስጠት የመጣው ማለት ነው እና የኢየሱስ መነሳት አሁን ላለንበት ለቤተክርስቲያን መወለድና ክርስትና ጅማሬ ትልቅ ቦታ አለው ያለሱም ማሰብ አንችልም ማለት ነው በጣም ድንቅ መልእክት ነው እንግዲህ እኛ ክርስቲያኖች የትንሳኤን በዓል የፋሲካን በዓል ስናስብ በጣም እንደሰታለን ጌታችን የተነሳበት ከሞት የተነሳበት ሞትን ድል ያደረገበት ነውና ሴሌብሬት እናደርጋለን ነገር ግን ከመሞቱ በፊት ደግሞ ስቃዩ አለ እንደነገርከን ዱ በሚስማሩ ስለተውቷል በጥፊ ተመታ በ30 ዲናር ተሽጧልና ይሄንን ስናስብ ግን ከኛ ምን ማድረግ ነው የሚጠበቀው ለምሳሌ የተለያዩ ወገኖች የተለያዩ አማኞች ስፔሻሊ ከክርስትና ከወንጌላውያን አማኞች የተለያዩ ነገር ያደርጋሉ እሱን ያሰቡ እኛ ቅዱሳን ወይም ደግሞ የወንጌላውያን አማኞች ግን ትንሳኤውን ስናስብ ደስ ይለናል
ህማማቱን ስናስብ ምን ማድረግ አለብን? ህማማቱን ማሰብ አለብን። እንደኔ ማንንም ሰው የኢየሱስን ስቃይ ሁልጊዜ ማሰብ አለበት። ለምሳሌ ጌታ ራስን ወስድ ትንሳኤውን አይደለም እናስበው። ሞቱን ታስባላችሁ ነው የሚለው። ሞቱን ካላሰብክ ደስታው ኛ ጋር አይመጣም። ምን ያህል እንደተከፈለልን ፕራይሱን ማሰብ አለብን። ለምሳሌ ኢየሱስ 30 ብር ተሸጠ ሲባል ሲምፕል ነው ላንድ እንዶሬ ነው እናስበው እኛ ማለት ነው። አሁን ለምሳሌ ይሁዳ ነው አይደለም ኢየሱስን ሸጠ ምንለው። ኢየሱስ ሄዶ በ30 ብር ሲሸጠው 30 ብር ማለት በዛ ጊዜ አንድ በሬ የሰውን ባሪያ ሄዱ ቢወጋ በሬው የሰው ባሪያ ሄዱ ቢወጋ ካሳ መትከፍሎ 30 ብር ነው። ኢየሱስ የተሸጠው በሬ በወጋው ባሪያ ካሳ ሂሳብ ልክ ነው። የዛ ጊዜ ባሪያ እንደ ሰውም አይቆጠርም። ስለዚህ ኢየሱስ የባሪያ መልክ ያዘ ብለን ስንል መስቀል ላይ አይደለም የጀመረው ከመወለድ ነው የጀመረው። ለምሳሌ የዛ ጊዜ የሮማውያን መዝገብ ነበር ካስታወስክ ህዝብ ቆጠራ ነበር እኮ ኢየሱስ የተወለደ የለተለት ቆጠራ ነበር ሰው ይቆጠራል። ለምን ማርያምም ኢየሱስን ለማስቆጠር ነው ከዮሴፍ ጋር አይደለም ወደ ናዝሬት ይሄዱት። ልክ ሲቆጠር ሶሪ ወደ ቤተልሔም ሲቆጠር በንጉሱ ትዛዝ ምክንያት ሲቆጠር ኢየሱስ የዛ ቀን የተወለደው የህዝብ ቆጠራ ቀን። ስለዚህ መዝገቡ ላይ ሲሰፈር ኢየሱስ ሰፍሯል። መዝገቡ ላይ ሲሰፈር ከአመጸኞች ጋር ተቆጠረም ይልቃልቃል የሰው መዝገብ ላይ ነው የሰፈረው። ምናልባት የሮማውያን መዝገብ ከተገኘ እዛ ላይ ኢየሱስ ስሙ አለ ልክ ነው አይደል? ስለዚህ ከዛ ከሰዓት ጀምሮ መለኮት ሰው ከመሆን ጀምሮ አይደለም መለኮት ሰው መሆን አንተ ዝቅ ወዳለ ስራ ብትመለስ ወይኒ ብለህ ታዝናለህ። ከዚህ ዲሞሽን ተብሎ ሌላ ሀገር ስትላቅ ታዝናለህ። እሱ ግን መለኮት ነው ከርቀት ነው የመጣው ሰው የሆነው ስቃዩም ይጀምሮ እዛ ጋር ነው ሰው ከመሆን ይጀምራል። ከዛ በኋላ መሸጥ ጋር ይሄዳል። መሸጡ ጋር ደግሞ ስታይ በጣም ወዳጁ አብሮ ይበላ ነው ይላል። ወጭት ውስጥ እጁን ያጠለቀ ነው ይላል። እሱ ብቻ አይደለም ኢየሱስ ክርስቶስ ፊት የኢየሱስ ክርስቶስ ፊት መላእክቶች ሊያዩት የማይችሉት ሁልጊዜ ፊቱ የተጋረደ ጋርዶን ኪሩቤል ሶራፊክ ፊታቸውን ሸፍነው ያንን ፊት ነው የሰው ልጅ እድል ሲያገኝ በጥፊ የመጣው ምራቅ የተፋበት። ስለዚህ ያንን ለአመት ደግሞ ጆሮ ላይ ስድብ ሲነገር ነበር። የዝሙት ልጅ ብለውታል አጋንንት አለብህ ብለውታል። ኢየሱስ ያልተሰደበው ነገር የለም። ስለዚህ ስቃዩ ሞቶል ይመስቀል ላይ ከመወለድ ጀምሮ ኢየሱስ በስቃይ ውስጥ ነው። ስለዚህ ነው እንደኛ ለኛ ሊያራልን የማይችል ሊቀካን የለንም ይልና በነገር ሁሉ ተፈትኗል ይላል። እኔ በማልፈበት ሁሉ መንገድ ከኃጢአት በስተቀር ኢየሱስ አልፏል ተፈትኗል። ስለዚህ የከፈለውን ስቃይ የከፈለውን ዋጋ ያለፈበትን መንገድ ሁሉ ያስታወሰን ማመስገን አለብን። ትንሳኤው ግን በጣም ሴሌብሬት የምናደርግበት ምክንያት ምንድነው? ምናልባት አማቹ ከሆነ አላቅም እኔ አሞኛ ቃል አንዳንዴ የማይስማማ ምግብ ስትመገብ ምግቡን የተመገብከው ማታ ነው ከዛ በኋላ ሊወጣ ይችላል። ሲወጣ ግን የበላው ብቻ ይወጣል። ጧት የበላውም ከዛ በፊት የበላውም ተያይዞ ነው የሚወጣው። ልክ እንደዚህ ነው ኢየሱስ ሲሞትና ሲቀበር ኢየሱስ ሲሞት ሰይጣን አሸነፍኩ ብሎ የቀበረው ኢየሱስን ብቻ ግን ሳይስማማው ሲወጣ እኛንም ይዞ ነው ይወጣው። ስለዚህ ነው ሴሌብሬት የምናደርገው። ተነጥሎ አይደለም የወጣው ምንድነው የሚለው ከኛ እኛን ይዞ ተነሳ። አሜን። ስለዚህ ሞቻል ሀዘን ላይ አልቆምም እንጂ ያንን ነገር አላስብም ማለት አይደለም። ሁሌ ይደነቃለሁ ለኔ እንደዚህ እንዴት ዋጋ ከፈልክ ለኔ እንዴት የኔን እዳ ተሸከምክ ምናምን ይያልክ የምትደነቅበት ነው ያዘንክ የምትደሰትበት ሰርገኛ የሆነ ነገር ነው። አሁን ሰርገኛ ጤፍ ሲባል ሰምተህ ከሆነ ሰርገኛ በወንፊት አትለዩ አይደል? በወፍጮ ቤትም አትለዩ። ልክ እንደዛ የኢየሱስ ሀዘኑን ደስታውን በቅልቅል ማስብበት ጊዜ ነው። ያንን ሳስብ ገረማለሁ ግን እየተደሰትኩ አለቅሳለሁ። የደስታምባ ነው ኢየሱስ እናንተ ሴቶች አታልቅሱ ለራሳችሁ አልቅሱ ምናምን ያለበት ቦታ ታስተውሳለህ። ያ አሁን እነሱ ያለቀሱት ያዘኑ ለኢየሱስ አዝነውለት ነው ያለቀሱት። እኔ ግን አሁን ማለቅሰው እንደሱ አይነት አይደለም የደስታምባ ነው ያዘንክ ምስቅበት እንደዚህ አይነት ስሜት አለውና ፋሲካ ከዚህ ተነስቺ ነው ማከብረው። እኔ ግን አሁን ስረዳ ከሌሎች በዓላት በተለየ በጣም የምትወደው በዓል ነው ብያሰብኩ። ልክ ነኝ? ደስ ይላል። የበዓል ቆይታ ነው እያደረግን ያለ ነው በኢቫንጀሊካል ቴሌቪዥን የኢቫሌማት ልዩ የበዓል እንግዳችን ፓስተር ሄኖክ መንግስቱ ሲንገሊ ጥሩ ጊዜ እያሳለፍን እንገኛለን። አሁን ከፋሲካ በዓል ጥያቄዎች ወጣን በልና ወደ አገልግሎት
እንምጣ። ወደ አገልግሎቱ ከመግባታችን በፊት ግን እዛው አገልግሎቱ ላይ ሆኖ ፓስተር ሄኖክ ጉባኤ ውስጥ አገለገለ ማለት ጉባኤው ሳቅ በሳቅ ነውና በጣም እንደውቺ ሲስተም ብትነግረልኛ ምክንያቱም በጣም ደስ የሚል አገልግሎት ነው የምታገለግለው ሰዎች ይባረካሉ በአገልግሎት ይሄንን አገልግሎትንም እንዴት ያገልግሉት ዘዴ እንዴት እንደመረጥከው በኋላ ብታጫውተን ስናነሳ ደስ ይለናል። ማለት በአካገልግሎቶች መካከል በጣም ለየት ያለ አገልግሎት ለምሳሌ አንዳንድ ሰዎች በክፍለ ዘመን ይፈርጁታል 90ዎቹ 80ዎቹ ሚገርም ጊዜ ነበር አንተ ካገለገልክባቸው ያገልግሎት ጊዜያቶች በተለየ ሁኔታ ይሄኛው ጊዜ የተለየ ነው ለኔ የምትለው ካለ ብታነሳና ብታጫውተን ምክንያቱንም በዚያው ብትነግረን። እኔ እንግዲህ ቆንጆ አገልግሎት ጊዜ ይኖርኛል ብዬ ወደፊት ነው መጣስ። አዎ ለምንድን ነው እስከዛሬ አልነበረ? ያኔ የግሌ እምነት ያው እያደኩ ነው መመጣው ብዬ ነው ማለት እየጨመርን እየተሻሻልን ማቹር እያደረግን ነው ምን መጣው ይያስባሉ። አንዳንድ ሰዎች እየቀነስን ይሄ ጊዜ ነው የሚሉ አስተሳሰብ አለ። አሁን በክርስቲያኑ አሁን ነው ጊዜሽ አሁን ነው ጊዜ ምናምን ይባላል። አዎ እኔ ግን ከጀመርኩ ጊዜ ጀምሮ ያው ጊዜ ነው እስከሸመግል መስካረጅም ጊዜ ነው። ለምንድን ነው ይሄን የምልበት ምክንያት እንደ ቃሉ ስለማስብ ነው። ምክንያቱም ወንዝ ዳር የተተከለ ዛፍ ይልና ፍሬዋ እንደማያቋርጥ አይደል የሚለው ክረምትም በጋም ሙቀትም ምንም ታፈራለች የሚለው። ስለዚህ ወሳኙ ከምንጩ ጋር ያለን ሪሌሽን እንጂ ጊዜ የሚያመጣብን ኢምፓክት የለም። ምክንያቱም ጊዜውን እንገዛዋለን ብዬ ነው ማስበው። ስለዚህ የፓስተር ሄኖክ መንግስቱ አገልግሎት ድሮ እንደዚህ ያገለገለ አሁን ደግሞ እንደዚህ ሆነ ከዛ ደግሞ እንደዚህ ሆነ የሚባል የሚሆነው እኔ ከመንጩ ጋር ካለኝ ሪሌሽን ነው ብዬ አስባለሁ። ከዛ ውጪ ግን በጣም ተገርሚ እንዴት አገለግልኩ ምልበት አገልግሎት ለተባለው ከአገልግሎቱ አንጻር ሳይሆን ለምሳሌ አጭጋሪ ህይወት ውስጥ ሆነን ያገለግልንባቸው ጊዜያቶች አሉ። የሚበላ ጠፍቶ ያገለግልንበት የምንሳፈርበት ጠፍቶ ያገለግልንበት እና እንዴት ነው ግን እንዴት እንደዛ ቻልኩት ብዬ የማስብባቸው ጊዜያቶች አሉ። ያው በእግዚአብሔር ጸጋ ቢሆንም አሁን ግን ተመለሰ ያቺን ነገር ኑርም ኑር አይደለም በሐሳቤ ሲመጣ ራሱ ደነግጣለሁ። ለምሳሌ የዛ ጊዜ የሰማዋቸው መዝሙሮች አሁን ስሰማ እደነግጣለሁ ሲዙሉን ያመጡብኛል እንዳለ ማለት ነው። እና አስቸጋሪ ጊዜ ውስጥ ያገለገልናቸው ስፔሻሊ ሰላሌ ፍቼ የሚባል ሀገር ውስጥ ደብረ ጽጌ የሚባል ጀርሰከው የሚባል እንደዚህ ገጠሮች ይሄድን ያገለገልኩባቸው ጊዜያቶችን አረሳቸው። ምን ለብሶ ሳይኖር ምግብ እየቸገረ ምንም ነገር እና ሁሌ ሳስባችሁ እንዴት ነው ግን ይቻል ነው እንጂ ምለው ልዩ ነው ይሄኛው ምለው በየቀኑ ነው የምደነቅበት ነው። ዛሬም አገለግልና ወይ ጉድ እላሉ ነገር ሁሌ ለኔ አዲስ ነው። ለምጆ ማላቀም መድረክም እግዚአብሔር መድረክ ላይም ስትቆም የምትለምደው ነገር አይደለም። አሁን ቀደም አይተኝ ከሆነ ወጣብዬ ነው የመጣሁት ሁሌ ይፈራሉ። ለምንድን ነው መድረክ ላይ ከመውጣቴ በፊት እንደዚህ አይነት ነገር አለ ላይፍ ላይ እና ሁሌ እግዚአብሔር ደግሞ ሲረዳኛ ያለው እንደዛ ነው። ለኛ እሱ አላህ ሳይቀድም ሆነ ነሷት እንዴት ነው ምንድነው ምስጥሩ አንተ ስታገለግል ሁላችንም እኔም በተለይ ያገለግልኩባቸው ጉባኤዎች ስገኝ እንግዲህ በጣም በሳቅ ወዲናሞ ነው ወጣውና ምንድነው ምስጥሩ ለማለት ተወዳለሁ። ምክንያቱም በጣም ከምንወዳቸው አገልግሎቶች መካከል አንዱ ምነህና እስኪ ብታጫውተን በዚህ አጋጣሚ። አሁን እኔ ባይዘው አልቀልድም ሰዎች እንደ ቀልድ ሊያስቡት ይችላሉ። መቀልድ ሳይሆን ምሳሌ ይጣቀማሉ ምሳሌው ያስቀራል። ኦኬ ገብቷል አይደል? አሁን ሰውየው ነገሩን እንዲረዳልኝ ይፈልጋል። ከዛ ውጪ በኔቸሬ ግን ሰው እንዲጨነቅ አልፈልግም። የሚያስጨንቀውን ትምህርት ሳይጨነቅ እንዲገባው እኔ በእንትን አምናለሁ። እግዚአብሔር ልዩ ልዩ አርጎናል። ሁሉም እንደኔ አይደለም እኔም እንደሌላ ሰው ልሆን አልችልም። እኛ ሀገር አሁን ለምሳሌ አሜን የማያስብል ሰው አሜን የሚያስብለውን ይነቅፋል። የሚጮህ የማይጮህን አንዳችን አለ አንዳችን ሁሌ እኔ ትክክለኝ የሚል እንትን አለ። እኛ ሀገር አፕሪሺየሽኑ አናሳ ነው። አንተም ግን ጳውሎስ ሲናገር ምንድን ነው ያለው? ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ አይደል የሚለው በእኔ ሁኔታ የተገለጠው ነው እንጂ ወሳኝ። አንዳንዱ ሰው አሁን ቀሚስ አርጎ ልጁን ላይገልጥ ይችላል። ጺም አሳድጎ ልጁ አይደለም የተገለጠው። አለባበስ አይደለም ወሳኝ። ጳውሎስ ምን አለ? በዚህም ይሁን በዛ ክርስቶስ ስለተሰበከ ደስ ይለኛል አለ። የተሰበከው ነው እንጂ የሚያጣላን ሰውየው ጨዋ መስሎ ልስልስ ብሎ ክርስቶስን ላይሰብክ ይችላል። አንዳንዱ ደግሞ ስለዚህ ምን ተሰበከ የሚለው ነው። ግን ወደኔ ስመጣ ያንን ነገር እንዴት ነው ሰው የሚረዳው? ሰፈር ውስጥ ባለ ወሬ አሁን ለምሳሌ ታቋለቁ አሁን ባለፈው
سلي جاري كان أنسى شيء سأرى سوي سكال لمن دلهم يسكو يبيتوا على جاري كان وان فيت وقناه شيء وان فيت من أمستر بس لمن يبيتوا على كير باردنو إيه كريستم من دزانو ميوراو شو يلهال بزاك زينة بر كور راز ماشو من أمن يالن سلم ميورا بمسالينو مس كذا وشيء نيب دكون النام وسط ألف يالو نعم إني أستمر وجه ممري هايلو يبارالو ممري هايلو كدروم سأستمر وجه بزوم سالي تكمالو عند على ثمار مزلك أمي بال سو في شيء تنش كذا أستمر وجه يعني بيتكلم تكبابي نقرب من سالي ما كرر دي ما أستمر يتلم مدنو بتام قبض وجهنا جو أباتو تشاكل بس زينة من قرنو سلزي تلك تمرتني أستماركم قل سويو عيرسو سبكتو لي راسو يشيلان مساليون عيرسو كذا مساليون شي استوغسو سبكتو تكتلتلو يمطال يمطالنا تزيلوال معناتنو عند سبكت استماري ما عنده نت زايلينيم سيناغر منال مسالي يليلو سبكت مسكوت يليلو بيتون يلا مسكوت يليلو بيتوس برهان يليلو بيتوس غبطا بفينور مانكاينور شوكاينور اندرستاند اتدرك سلازي غديتا مسكوت لبيتو ستكفت بيتو است يالو قوا يخدبلو يتايال معناتنو ስለዚህ እኔ ያሰብኳትን ሐሳብ ሰዎች ወለል ብለው እንዲያው አድርጋለሁ ነው ግን በኔቸሪ እኔ ፈሪ ነበርኩኝ መጀመሪያ አካባቢ ስጨብጥም ያለበኛል ምናምን ለዛ ነበርኩኝ በኋላ ነው እግዚአብሔር እየለወጠኝ አላቀውም አሁን ያወራው አይዲያ ይመጣልኛል ያንን አወራለሁ እንትንላለሁ እና ባጭሩ እንዱ ስደመድሞ የኔ ዘዴ ሳይሆን እግዚአብሔር ራሱ እየሰጠኝ ጥበብ ነው ብዬ ነው ማስበው እና ሰው በመሳሌ ቢሰብክ ቆንጆ ነው የተሻለ ነው እንግዲህ ያው ሪ ምስክር ነኝ ምሳሌዎች በጣም ነው የሚያስቁኝ ቲንክ እስኪ ሄዲ እንግዲህ የዘመኑ አገልግሎትና አገልግሎቶችን እንዴት ታያቸዋለህ ባንተ እይታ ምክንያቱም አገልግሎት ላይ የስብከት አገልግሎት ላይ ያለ ስለሆነ የዘመኑ አገልግሎት እና ደግሞ አገልግሎታቸው ባንተ እይታ ምን ይመስላል እስኪ ቃኝልንና ይሄ ከባድ ጥያቄ ነው ታከሪ ያለው ካለ ግን ያው የዘመኑ አገልግሎቶችን ቢዬ እኔ የመገምገም እንትን አስተያየት የመስጠትም እንትን ስልጣን አለኝ ወይም ደግሞ ይችላል ብዬ ባላምንም ያው በማንኛውም ዘመን ስተት አለ በማንኛውም ዘመን ጥፋት አለ አዲስ ጥፋት የለም ባይዘው ድሮ የነበረ ተመልሶ ይመጣል ሊሻሻል ይችላል ሞደርን ይሆናል ማለት ነው ልክ ሞባይል እንደሚሻሻል አዎ የተሻሻለ ጥፋቱ ሊመጣ ይችላል መንሻው ግን ድሮም የነበረ ነው በነበረው ለስም ዘመን ጥፋት አለ በአሁን ጊዜ ግን ያለ አገልግሎት ከኛ ጊዜ ስንጀምር ከነበረበት ጊዜ ያሁኖቹ ለማገልገል ያላቸው ልብ ጥሩ ነው በያስባሉ የኛ ጊዜ ሰውም ትንሽ ነው ያው አራሴን አስረጅቹ ይሆናል ልጅ ነኝ ግን የኛ ጊዜ ያልኩበት ሪዝም ነው እንግዲህ እኛ እኔ የነበርኩበት ሲዝን ላይ ያኛው ሞባይል የለም ስጀምር ነው ያገልግሎ ሞባይል የለም የቤት ስልክ ነው ያለው ከቤትም ደግሞ እንደሚዞረው አይደለም ጎሙ ላይ የሚሽከረከረው በዛ ጊዜ ነበርኩ አልነበርኩም ለሶት ለሻራ ግን እኛ ሀገር እሱኛው ሞባይል እንት ስልክ ቆይቷል ደርሼበታለሁ አክቹዋሊ ሽከረከ አሁን ማቀይ ሰው ይሰደበኛል ስለዚህ ያሁን ግዚያ አገልግሎት በጣም ስትሮንግ ናቸው እግዚአብሔር ይባረካቸው ናቸው ሃያሎች ናቸው እነት ለመናገር አያጠፉም ግን አይደለም ወልቱም ዘው ጥፋት አለበት እየተሰደብክ እየተነቀፍክ ምንም አልሰማም መስሚያ ጥጥ እንደሚባለው ጥጥ አድርገው አገልግሎት ላይ ጻንተው መቀጠል በጣም ጎበዝ ናቸው በያስባሉ ከዛውጪ ሳይበስ ደግሞ ወደ አገልግሎት የመምጣት እድል ባሁን ጊዜ አለ ለምን እንደው በእኛ ጊዜ አሁን ለምሳሌ እኔ ቸርች ገነ ቸርች ነው ፍቺ ገነት ነኝ ጌታን ስቀበል የቸርቹ 35ኛ መዝገብ ላይ ነው ያለሁት አባሉ ስንት ነው 35 ውስጥ ባክማረጋችል መጥከማችል ማጥፋታችል ሰፈር ወዲው ካዩ ወዲው ነው የሚነገረው
ልክልክ ይነገራል ሰዓት በስል በስበካችን ለምሳሌ 35 ታችን ሙቀታችን እንተዋውቃለን በዚህ የተወራ ማለት ነው እንደምን ተለው አሁንስ አንድ ቸርች ስቴት አንድ ሺህ ይመናል ማን እንደሆነ አይጠውቅ ለማስተማር አስተማሪው ትንሽ ነው ህዝቡ ብዙ ነው ኢየሱስ እንዳለው መከሩ ብዙ ነው አገልግሎት ትንሽ ይሆናል ስለዚህ በዛ መሃል እድል ያገኙ አሁን ለምሳሌ እኔ 1000 ሰው ቢመጣብኝ አሁን እዚህ ቁጭ ብዬ 1000ንም እኩል ማስተማር ስለማልችል ከዛው እስከ 1000 ውስጥ ሻልሻል ያሉት መረጥ ብዬ አንተን ተናናስተማር አንተን ስለዚህ ያልበሰለ ሰው በእግዚአብሔር ቃል ያልጠነከረ ሰው እድል ያገኛል ሊደር ይሞል አስተማሪ ያን ግን እድል አታገኝ ለምን ትንሽ ነው ሰዓት መሰለ በልበል ወንድ ያትባለም ትባላለህ 30 ሰው ባይብል ስተዲ በላጨርቹ ስለዚህ የድሮ አንደኛው ይሄ ማቹሪ ያረጋል ትንሽ መሆናቸው ሁለተኛው ቻሌንጆች ነበሩ ድሮ መከራ ካሁንም አለ መከራ ግን ካሁን ያኛው ቆንጆ ነው ጠንከረ ስለዚህ መከራ በራሱ ስትሮንግ ያደርጋል ይሄ ምንም እንትን ምን ነው አይደለም ኤቭሪ ሸክላ እንደዚህ አይነት ሸክላውን ለመሰራት ጠንካራ ለማ እሳት ውስጥ ገብቷል አፈሩ ተጠብሷል ተቆልቷል አፈሩ ብቻ እንትን አርዶት ነው የሚሰሩ እና እሳት በነካ ቁጥር አላዘ ጥይት የማይበሳው መስታወት ሲባል ሰምታል ጥይት የማይበሳው ቡሌት ፕሩፍ የሆነ መስታወት ለመስራት የእሳቱ መጠን ነው የሚለያይ በጣም እሳት ውስጥ በገባ ቁጥር ጠንካራ መስታወት ይሆነ እና የሚነድብህ እሳት ነው ስለዚህ የድሮ ቻሌንጃቸው ብዙ ነው እኔ ራሱ አሁን እንደው ትንንሽም ብትሆን መከራ አይተናል አሁን ፍጬ ለመቀበር አትችልም ልትቀብር ስትሄድ ክርስቲያኖችን መቀበር ማይቻለው አዎ እስከ ቅርብ ጊዜ ከኢህአዲግ ገብቶ እንግዲህ ኦልሞስት ኢህአዲግ ገብቶ እስከ 10 ምናምን አመት ድረስ እንግዲህ አጋማሽ የኢህአዲግን ግማሽ የስልጣን ዘመን ፍጬ መቀበር አትችልም አዲስ አበባ ላይ ሳይዘት መጣል ስትቀብር ጎልጎላ ያወጡባል ሬሳ ያወጣሉ ስለዚህ ልክ እንደዚህ ደግሞ አሁን አማራ ክልል እንደዚህ አይነት ቻሌንጅ አለ ገጠር ውስጥ ስትገባ ክርስትና በጣም ቻሌንጅ ውስጥ አለ ስለዚህ ቻሌንጅ ከሌለበት ኤሪያ ቻሌንጅ ያለበት ኤሪያ ጠንካራ ሊሆን ይችላል ለምን ያቺን አልፎ ነው ወደ ክርስትና የሚመጣው ሰው እና እነዚህ አይነት ነገሮች ያበስሉናል ትንሽ ማቹሪቲ የሌለው ወይም በእግዚአብሔር ቃል ያልበሰለ ሰው ወደ ሊደርሺፕ የመምጣት እድል ስላለው ትንሽ ጉድለት ሊኖር ይችላል በጣም ድንቅ ሐሳብ ነው እየሰጠን ያለው የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን የኢቫሊማት ልዩ የትንሳኤ በዓል ፕሮግራማችንን ነው እየተከታተላችሁ የምትገኙት እንግዲህ የዛሬ የልዩ የበዓል እንግዳችን ፓስተር ሄኖክ ስንገሌ እዚህ ከነቀጥሩ ቆይታ ያደረገ ይገኛል እንግዲህ ወደ ዳቦን ቁረስና ደግሞ ልዩ በዓላችንን እያከበርን ቆይታ የምናደርግ ነው የሚሆነው አሁንም አብራችሁን ቆዩ ልዩ የበዓል ድፎ ዳቦችን ተዘጋጅቷል ፓስተርዬ ዳቦን ይባርክልናል እኛ ቆመን እሺ እንግዲህ በጣም አመሰግናለሁ ስማውን ደስ ዳቦችን ተቆርሷል አሁን እንግዲህ ዳቦ ተቆራርሶ ሁላችንም ጋር ይደርሳል ቢኒርቦኛል ይያለ ስለሆነ ፓስተር በዓል ላይ እንዴት ነህ ምክንያቱም አሁን ዳቦ ቆርሰን ስለተመለስን ቤት ውስጥ የሚዘጋጁ የበዓል ሴሬሞኒዎች አሉ እኛ ኢትዮጵያን በተለይ በዓል ሲመጣ በጣም ሹር ጉዳችን ብዙ ነውና እንደው ምን አይነት ስሜት አለ በዓል ሲመጣ እኔ አብዛኛው በዓል ያውኛ ቤት ሁሉም አለ የቻሉ ነው ያን ያው ይደገሳል ግን ብዙ ባሎቹን እኔ በእንቅልፍ ነው ማሳልፈው ደረፍት ለምንድን ነው እንደምታቆት አዳር አለ በየቸርቹ ማለት ነው አሁን ለምሳሌ እዚህ ዩጉ አለ አይደል አሁን ለምሳሌ አርብ ነው ኦር ቀዳሜ አለ እዚህ እና መሻለን ተዛ ፓስተር ታሪኩ ቴድሮስ ሰላሙን ጊላማኞች አገለግላለሁ ቢሾፕ ዳይት ጋር ደሞ አርባል አርብም ቀዳሚም አድርና ከዛ የፋሲካ ቀን በእንቅልፍ ያንስ ዘንዛ ድረስ ተኛለው ግን
دسي لنيا لني ولو نقدر سينور ما لازم من دزي ما جو تابرو ما سالف منام دسي لنيا تابو دس يلا نوبن دي تندم ورا لا سانس لا سانس جات ቆይታ ያደረግን ነው ምንቀኛው ስለ ስኬት ላንሳ አሁንና እንግዲህ ጥሩ ተሳካላቸው ብለን አገልጋዮቻችንን አንድ ሁለት ብለን ስንቆጥር በህዝቡ ዘንድ ተቀባይነት ባገልግሎታቸው መባረክ ስናያቸው ደስ የሚሉን አገልጋዮች አንድ ሁለት ሶስት ብለን ስንቆጥር አንተንም እናገኛለንና ስኬትን እንዴት ነው የምትገልጸው ስለ ስኬት ያለህ አመለካከት ምን ይመስላል የሚለው ቀደም በርግጥ ብዙ ይቀረኛል ይርኩኝ ነው ያልከኝ ነበር ግን እኔ ደግሞ ያው ተሳክቷል ይያልኩኝ ነው ያንተ ደግሞ ሐሳብ እንዴ? አዎ በስኬት ደረጃ ያው እግዚአብሔር አሳክቶልኛል ብዬ አምናለሁ። አሳክቶልኛል ምለው ግን ህዝብ ጋር ስለደረስኩ ወይ ህዝብ ስለሰማኝ መናን በሚሉ አይደለም ለተፈጠርኩበት አሁን እኔ ሳስበው ካገልገውጪ መሆን የምችለው ነገር ይልኝ። አንዳንድ ሰዎች እንደውም አንተ ስለምታስቅ መናን ኮሜዲያን ብትሆን እንትን ትላለህ ጓዝ ይሉኛል ማለት ነው። ግን መሆን የምችል አይደለሁ። አሁን እኔ ትልቅ ቤትን በሰጠኝ ቸርች ነው የሚታየኝ። ሱቁ ሳይሆን ቸርች ሳረገው ይታየኛል። ተኝቼም አገልግል ይታየኛል። ፍጹም ከአገልግሎት ውጪ ደስታ ነው ውስጥ እንደሌላ 100% እርግጠኛ ነኝ። ምንም ነገር ብትሰጠኝ ከአገልግሎት ውጪ ምን ሆናለሁ በየሳስም ደስታ ያው ስኬት ማለት እግዚአብሔር ለፈጠረ ዓላማ ስትገናኝ ነው። ነጋዴው ልክ ለተፈጠረበት ነጋዴ ከሆነ ነጋዴ ሆኖ ራሱን ካገኘ ተሳክቶለታል። ለተፈጠርንበት ዓላማ እግዚአብሔር ሁን ላለን ነገር ስንሆን ያ ሰው ተሳክቶለታል ከንቱኑ ጋር ተገናኝቷል ማለት ነው። ከዛ ውጪ ቢሆን አልተሳካልኝም በያስብ ነበርና ተሳክቶልኛል ምለው ወይ ብዙ ሰው ስለሰማ ወይ ቸርች ትልቅ ስለሆነ ወይ ገንዘብ ስለአገኘ በሚለው ሳይሆን ለተፈጠርኩበት ዓላማ ጋር ተገናኝቼ ራሴን ስለአገኘሁት በሱ ሳይድ ተሳክቶልኛል በያስባለሁ። ስኬት ማለት ለተፈጠርንበት ዓላማ ሆነን ስንገኝ ነው ብዬ ነው ማምነው። እያንዳንዱ ሰው እግዚአብሔር ዓላማ ውስጥ አለ ብዬ አስባለሁ። ገጣሚው እንዳለ ማለት ነው አንዳች ነገር ባይኖር አንዳች ድብቅ ነገር ምድሪቱን ለመሙላት ከብት ይበቃ ነበር ይላል። እና ባዶ አርጎ ይፈጠረው ሰው ባዶ አርጎ ይላከው ሰው ይላል። ስለዚህ ከዛ ከተሞላው ነገር ጋር ሰውየው ከተገናኘ ዘማሪው ከዘማሪው ጋር ከተገናኘ ሙዚቃ ተጫዋቹ ከዛው ጋር ከተገናኘ እያንዳንዳችን እናንተም ከሥራችሁ ጋር ከተገናኛችሁ እናንተ ባትኖሩ ይሄ ጫዋታ አይኖርም። ስለስኬት ማለት ለተፈጠርንበት ዓላማ መገኘት ማለት ነው። አለመሳካት ነው ብዬ ደግሞ ማሰብ ከተፈጠርንበት ዓላማ ሴቷ ወንድ ይሆነች ቀን አልተሳካላትም ማለት ነው። እና እንደዛ ጥሩ እንግዲህ መልስ ነው የሰጠኝ። አሁንም በዚሁ ከስኬት ጋር አያይዤ እንግዲህ ምናልባት ይሄ ጥያቄ ከብዳል ብዬ አስቤያለሁ ግን አይከብድም ትወጣዋለህ። ተሳክቶልኛል ስላልከኝ እንደው የረዳህን ያሳካልህን ጌታ ለባንድ ዜማ መስክ ነው ብለህ በምን አይነት ዜማ ነው የምታመስክረው? ቀላል ነው በጣም ቀላል ነው ነው ቀላል ነው በሚለው መዝሙር በዜማ በለኝ። በየጊዜው መዝሙሮች ይለዋወጣሉ። አሁን ለምሳሌ ሰሞኑን እኔ በየጊዜው ልቤ ለሚፈስ መዝሙር አለ ዘማሪ ነኝ ያለን ወጀ ከታም ይጣጣ ገጠ ግጥምና ዜማ ነው አይደለም የሰው ነው እንዴ ሲዘምሩ ሰምጪ እና ሁል ጊዜ በቃ የምታመሰግንበት ስላልከኝ አሁን ለምሳሌ በዚህ ጊዜ ማመሰግንበት የራሴ መስሞ ይሁን ነገም ማመሰግንበት የራሴ አለ ዛሬ ያመሰግንኩበት የራሴ አለ በቷይ ደም ፓስተር በዚህ ጊዜ ያቀላልሳል ያቀላል ያቀላል ሰታጣቀ ሰጥቻ ቃል ሰይ ደስ ይላል ለማሰጣት ብለኝ ግን የተዘመሩ ካሴት ላይ ያሉ መዝሙሮች አሉ። ግን ያው ለማሚሉ ግጥምና ዜማ ነው ወይስ ግጥሙን ብቻ? ግጥምም ዜማ። ዋው አይ ሚስተር እየሰማን ነው እንግዲህ እኔ ዘማሪዎቹ ደን እንዳይመጡ እና አልችልም ባይዘው መዘመር እንደዚህ ምናምን አልችልም ግን ትንሽ ዝም ብለህ ለክፉ ቀን አዎ
زماري مين بيجيبلو بيتافر اشي اني قالو لمالت بيوتو زماريو سلالو يوتونا بيوتو دسدي انا بوتالا عندي كيبورد انا كل سامبل يالكم بسلي جدي لا بس يا قطامي يتدبك صقام كان لا يوتو اي منو يتدبك يلا بينور ما يصافون قطم اسالفو يسطم نبرا كرتيانو غير እንዴው ሳሙጎጎ አሁን ይጻፈው ግጥም ዜማ አስተለ አይ የመዝሙር ሱን አይደለም ዘመር ሱን ከዘመርኩማ ያመሰገንክበት እና ያልከኝ ያው ታሩ መዝሙር ነው ሰሞኑን አሁን ሊጠፋኝ ፈለገ ሰው ይወቀው አይወቀው አላቀም ግን ባለፈው አሜሪካ ረጅም ጊዜ አብረን አገልግለን ስለነበረ እሱ يلك ياسرسانيال يهن مدر بلبي وست يانت منور يلنين بي تزكى ميلين نغر بلاي يماستا وسو يالهن يانت نو واو اني በቀረው ክሊፕ ተጠብቃለሁ በጣም ይገርም ነገር ነው ሰሞኑን አሜን ትንሽ ሙዚቃ እለያለሁ ተው እንጂ እውነት ተስፋለኝ ከማለት እንሸራተተ ቢባል ነገር አለ ጥሩ ነው ይሻለክም አትለቅም ምናልባት ሪትም በጣም ደስ የሚል ነገር ነው ፖስተር እውነት ብትቀጥልበት ደስ ይለኛል በዚህ አጋጣሚ ግን ሐሳቤ ልስጥህና በጣም ደስ ብሎኛል እንግዲህ እናልፋለን ግን ስለ ትንሿ ቤተ ክርስቲያን ብዙ ጊዜ እና ቢኒ ትንሿ ቤተ ክርስቲያን ብለን ሳይመናታል ስለ ቤተሰብ ስለ ሚስት ስለ ልጆች ብታጫውተን በዛውም አያይዤ ምን አይነት ባል ነህ ምን አይነት አባት ነህ ቤት ውስጥ ያለህን ሮል እስኪ እንወቀው ማለት ደስ ስለሆነች ወደም ወደም ካባ እንትን እንግዲህ ባለቤቴ በዚህ አጋጣሚ ሰርክ አዲስ ማን ናይ ማን ደፍሮ ማን ትባላለች እና የተባረከች በጣም ጥሩ ሚስት ነው እግዚአብሔር ይሰጠኝ ለብዙ አሁን ላለው አገልግሎቴ የሷ እርዳታ ብዙ ነው ምክንያቱም ቅድም እንደተባለው የቤቱ ፓስተር እሷ ባትሆን የውጪውን እኔ ፓስተር ማረግ አልችልምና ሙሉ በሙሉ ማለት ይቻላል የልጆችን ባይዘው አራት ልጅ ነው ያለኝ አራት ልጅ ነኝ አይደል ቀላል ሰው አይደል ደሞ ሁለቱን ሁለት ሴት ነው ሰላም ደስ ይላል አዎ እንደዚህ የእግዚአብሔር ቁጥር የተሟላ ነው ማለት ነው እና እግዚአብሔር በጣም ባርኮኛል በተለይ በልጆቼ በጣም ደስ ይለኛል በባለቤቴም ደስ ይለኛል እንደውም ሞክሬ ነበር ምንም ሚዲያ ላይ ሻተለኝ እሺ የሚዲያ እንትና ወዳጅ አይደለችም ቸርች ውስጥ እንዲፊት ፊት ምትል አይነት ታይፕ አይደለችም ግን በጣም ጥሩ መረዳት ያላት ስፔሻሊ ደግሞ በተዳር ዲፓርትመንት ነው የምታገለግለው በማማከር በማስተማር የሚጋቡ ሰዎችን በሙሉ እሷ ታስተምራለች እና ጥሩ ሚስት ነች በጣም ደስ ይላል እንግዲህ እኔም ደግሞ ሚስቱታችን ስለሆናችሁ እግዚአብሔር ይባርካችሁ ለማለት ወዳለሁ እንደው ቆይታችንን ያገባደድን ነው የምንገኘው በዚህ አጋጣሚ ለቤተሰብም ለወዳጅ ዘመዶችም እንኳን አደረሳችሁ ህድከሚ ትልልን እንዲሁም ደግሞ ቴንክ ዩ ምትላቸው አካላቶች ካሉ አያይዘም ማስተላለፍ የምትፈልገው ማሳብ ካለ በዚህ ውድሉ ልስጥና ሁሉ ጊዜ ሚዲያ ሳገኝ ማመስገንም ስማቸው ሁሉ ማነሳቸው ከደንነት ጀምሮ በህይወቴ ላይ አሻራቸውን ማረሳ ወንጌላዊ መኮንን ዋሴ ወንድም ነቃ ጥበብ እና ወንድም ንጉስ አድማሴ አንድ ደሞ ደጌታ ሄደ አቡጭፍራ እና እነሱ ብዙ አሻራ በኔ ላይ ያደረጉ ናቸው እኔ አሁን የሆንኩትን እንደሆን የነሱ ትልልቅ አስተዋጽኦ አለ እኔ ውስጥ ፓስተር ነቃ ጥበብ አስተምሮኛል ወንድም ደረጃ ኃይለ ጊዮርጊስ አሜሪካ ያለ እነዚህ ሁሌ ማረሳቸው ከኔ ጀርባ የነበሩ ትላልቅ እግዚአብሔር ሰዎች ናቸው ስፔሻሊ መኮንን ዋሴ የሚባል ወንድሜ በጸሎት ማለት ነው ጧት የተንበረከከ 7 ሰዓት የሚነሳው ወንድም ነው ሁሌ ሰሜን ጽፎ የሚጸልይልኝ ወንድሜ ነው ረጅም ዘመንም ቢሆን ግን በልቤ ውስጥ
ሁሌ ማከብራቸው ናቸው። ከዛው ጪ ፍቺ ገነት ቤተክርስቲያን በድህነቴ ጊዜ ምበለው ባል ነበርን ጊዜ ደግሞም ሰው ብቁ ነው ብሎ መድረክ ላይ በማያቆምን ጊዜ ሲሊፐር አርጌ ማለት ነው እና መድረክ ሰጣኝ አንተ ውስጥ ጸጋ አለ በርታ ብላ አበረታታኝ እግዚአብሔር በእነሱ ተጠቅሞ ነው ያሳደገኝ ልክደው ማልችለው እኔ እነሱ ፍሬና ውጤት ነኝ ደግሞ ለዚህ በዓል እግዚአብሔር አምላክ እቺን ቀዳዳ አገንቺ እነሱን ቴንክ ዩ ለማለት እናንተ ድል ስለሰጣችሁኝ አመሰግናለሁ የፊቺ ገነት ቤተክርስቲያን ቅዱሳን ባካል ሩቅም ቢሆን መጥቼም ብዙ ማገልገል እንዳለብኝ አስባለሁ የዛን ያክልም ባልጠቅማቸው ግን እንደዚሁ ጌታ ይባርካችሁ ስላረጋችሁልኝ ነገር ከጎኔ ስለነበራችሁ እንኳን አደረሳችሁ ይሄ በዓል ደግሞ የበረከት የደስታ እናንተም ደግሞ ኢየሱስ እንደተነሳ ከፍ የምትሉበት ይሁንላችሁ ማለት ወዳለሁ ከዛ ውጪ አብሮኝ የሚያገለግሉ ወንድሞቼ እህቶቼም በሙሉ የአርሞኒ መንፈሳዊ ታደሰው ቤተክርስቲያን አባላትም በሙሉ እንኳን አደረሳችሁ ማለት ወዳለሁ ቤተሰቦቼ በሙሉ እንኳን አደረሳችሁ እግዚአብሔር ይባርካችሁ አሜን በመጨረሻም ያገልግሉት ዘመን ገጠመኝስ ብዙ እንዳሉ አስባለሁ ገጠመኝ ሳታከፍልኝ ስለማትይ ገጠመኝ ብዙ እኔ ተዛላስተውስም ግን አንድ ብቻ ገጠመኝ ዱለቻ ገነት የሚባል ይመስለኛል ወደ አዋሳ ሲዳሞ እንደዚህ ገብቼ ያኔ ሎቄ ገነት ሎቄ የሚባል ቦታ ሎቄ ትንሽ ትሬኒንግ ለመውሰድ ሄጄ ነበር ከዛ ውዱድ ይልኩን ነበር በየቸርቹ ዱና አገልግሎት ሰበ ጎጆ ቤት ውስጥ ያለች ቸርች እንደሆነች አስተውሳለሁ ጎጆ ግን ረዘም ያለ ነው ብዙ ሰው አለ የመጀመሪያው ዛ አስራት ምናምን ሲያመጡ ወደ መድረክ ነው የሚመጣው አስራቱ እና ምን ማለት ነው ዶሮ መድረኩ ጋር ዶሮ ይመጣል ስንዴ ቡና ምናምን ማለት ምንድነው ስለ አስራቱ ምን እንዳለ እዚህ ጋር ስንዴ ነሽ ቡና ነሽ እና ተሰብስቧል ማለት ከው አልኩ ይሄ ገርሞኛል አንደኛው ከዛ ውጪ ሁለተኛው ደግሞ ይገርመኝ ፍየልም ይሁን በግም ይሁን ይቆጥሩና አስረኛው ላይ ምልክት ያደርጋሉ የጌታ ነው ያቺ ያሰረኛው የምትወልደው ምንም የምትለው ምናምን የጌታ ነው አሉኝ እንዳስራት ማለት እንዳ አስራት ነው በቃ እሷ የምትወልደው ምንም የምትለው ምናምን ከዛ ከሞተችም የጌታ ፍየል ሞተች ምንም ካስራት ነው እሱ በጣም ለኔ አሚዝ ዳርጎኛል ከዛ እዛ ደግሞ ይሄ ቀድም ያልኩት ዱለቼ የተባለው ቦታ ሳገለግል ሰብከቴ ደስ አላችሁ ከዛ እኔ ጨርሼ አመስግነን ሶርድ ድግም መለስኝ ወደ መድረክ ድግም ገና ነው ድግም እና ሁለት ዙር ሰበቁ ማለት ነው። ወዳንኩ በሰነ ስርዓት አጠናቀን እና መሰግናለን እና በየሰን ከጨረስኩ በሰላም ሶርድ ከፊል ለፊት ያዝ ድግም ወደ መድረክ መለስ ያንኑ ስብከት ነው ወይስ ሌላ ቀየር በቃ ድግም ሌላ ቀየር አሁን ወዳንኩ ላይ ሰብከሽ ሲጨርሽ አመሰግን በቃ ተዘምሮ አይደል የሚዘገው መደገም አለበት ድግም ሌላ እና ሁለት የሰበኩኝ ማለት ነው ባንዳምልኩ ይሄን ጊዜ ለኔ ትዝታይ ነው ይገርመኛል ግን አንድ ጊዜ በጣም አሁን ተዛለኝ በቃ ቢል ጥበቡ አብይ ንጉሴ ግርማ ግዛው የሚባል ጓደኞች ነበሩኝ በጌታ ልጅ ነን ሐዋርያ ስራን ያነበብን ነው እና እኔ እንደመሪ ትንሽ ከነሱ ቀደም ስለም እንደመሪ ነው እነሱን ወደ ጌታ ያመጣሁት እኔ ነኝ እና ዝብዬ ሰብካቸዋለሁ ምን ያገኙትን ትራክታም ቢቢ ማለት ነው እነት ምናምን የሚለውና ምን እሰብካቸዋለሁ ማታ ማታ አያሳደርኳቸው ምንም የማውቀው ነገር የለም አንድ አገልግሎት ምን ብሎ መሰከረ ይሁን ሀገር ላይ ሂድ አገልግላለኝ ጌታ ከዛ የመኪና ትራንስፖርት አስፋልት ላይ ቆምኩኝ ከዛ እንደዚህ ሆነ ምናምን ምን መሰከረና መሰከረ ከዛ በኋላ ነው ቁጭ አልኩ ነው እግዚአብሔር ጓዝ ዝም ብዬ መሰለኝ ጓዝውን ሂድ ይያለኝ ነው ምስቲ ወደ ጓዝውን ሂድ አገልግል ይያለኝ ነውና ጓዝውን ሂጂ ላገልግል ነው አልኳቸው ከዛ በቃ ተደሰቱ ከዛ ሲጸልይ ታደረ ከዛ ኮት አብይ ያመጣልኝ ፈልጎ ምንም የኮት ዘር ምንም የለንምኛ ኮትናኛ መካከል ትልቅ ክፍተት አለ ነገር ነው ኮት ሩቅ ነው ለኛ ከዚህ ለኛ ላቢ ኮት ፈለገ አንደኛው ከረባ ተፈለ ይቀናጃ ይቀናጃ ራሱ እስካሁን ተዘይ ለኝ ከዛ ምን አልኩኝ ነገ ወደ ጓጽዮን ልክ እንደዛው አገልግል አንድ ብር ይልኝ አንድ ብር ማለት ከዛ ዓለም ሆቴል ይባል አለ ወጣውና እነሱም ሊሸኙኝ አብረው ይመጡ ቆም እንት ላይ አስፋልት ላይ ዘብየ ቆም እኔ ያመስክርነ ሰምጪ አሁን በቃ ቢል የሚባለው ይሄንንም ሊሰማ ይችላል ዴንቨር ነው ያለው አሜሪካ አብይ ደግሞ ዘውፊቼ ነው ያለው
ግርማግዛው የሚባል ደግሞ ወርልድ ቪዥን ውስጥ ነው የሚሰራው መካኒሳ ገነት ነው እነዚህ ልጅ አለውንም ማለት ነው ከዛ ቆምኩኝ ያጎቴ ልጅ ሽሙጡ ነው እኛ ምንለው ሚካኤል ነው የሚባለው ያኔ ውይይት የሚባል የለም ቋሽን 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 ያለ ፍቴ አይቆም አያችሁ እናም ተባለ ያው ያጎት ልጅ ነው በነፃ ነው የሚወስደው ያው ቢላ ደግሞ ከማከባሊ አንተ ፔንቲ ብለው ያው ወጭልኩ ጋጩ መኪናው ጋጩን ደረሰ ወረድኩ የት ልጅ አንብሪለን ቆምኩ ባይ ምመጣ የለም ባይ ማናሬ ቆሚ ከዛ በኋላ ቢቸግረኝ አንዱ ሊጠራት ፔንቲዎች እዚህ አገር የለም እንዴ አልኩት አንድ መንግስቱ የሚባል አስተማር ያ ይሄ መንግስቱ ምል ደግሞ ፍቼ ገነ ከዛ በኋላ ተቀይሮ መጥቶ የኳየር መሪ ነው ድሮ አኮርዲዮን ሁሉ የሚጫወት እዚህ አዲስ ከተማ ገነት በጣም ቆየ ክርስቲያን ነው በጣም የበረታ ወንድም ነው አሁን ወደ ጌታ ሄዷል ከዛ በኋላ እሱ ጋር ወሰዱ ምንድነው ጌታ ልኮ ይሉ የት እዚህ ጓጽዮን ታገለግላለህ ብሎኝ ከዛ ትዝ ይለኛል እሱ አስተማሪ ነው የሆነች ክፍል ውስጥ ትንሽ የቤት ነው የሚኖር ገባው ሽሮ አፈላልኝ አበላይ ምናምን እንደዚህ አይነት ነገር የለም ሌላ ጊዜ እንደዚህ እንዳታርክ ምናምን አለ ጭራሽ ጸልዩልኝ አምስት ብር ሰጥቶኝ መመለሻው ወደ ፍቼ ተመለስኩ ማለት ነው ስመጣ ጓደኞቼ ተቀበሉ እንዴት ነው መቅፈስመ ተገለባበታል የነገርኳቸው ካለው ጊዜ በኋላ ስለ እንትን ማለት ነውና ይሄን አስተውሳለሁ ያው እንትን ሳይል ማለት ነው በዚሁ ንሳ ነው ንሳ ተናዛል ደስ ይሉ ደስ ይላል ነጭው ፓስተርዬ እንደው መጨረሻ አልኩት ምንድነው ቀደም ሲዘመር ከቅኝቱ ከተለያዩ ነገሮች በጣም ውብ ነበሩ ቀደም ነገር ያለው ግን አብረንን መዘመር ፈልክ ነበርና ማላከው መዝሙር ነው የዘመርከው አሁን ደግሞ ትንሳኤ ነው በዓል ነውና እንደው ቅር ማይል ከሆነ ተነስተዋል አብረን ብናዚም ሁላችንም መዘመር ፈልጋለንና አንተ አስጀምርልን እኛ እንጀባለን የመጨረሻው ዘማሪዎች እዚህ ፍጅብሩን እኔ እንዴ በኔ ይጀምር ካንተ ነበር አስልክ መዝሙሩን ግን አላወቅም ተነስተዋል የሚለው ነው ተነስተዋል የሚለው ነው እንዴ ተነስተዋል በተከስ ገር ያዘመዝሙ ድምጽ ይልክ ነው ልክ ነው ተነስተዋል የመቃብር ደጃፍ ተከፍቷል ድንጋዩ ከሩቅ ተንከባሏል ከፈኑ ብቻ ነው አስክሬኑ የታል በእውነትም ኢየሱስ ተነስቷል የመቃብር ደጃፍ ተከፍቷል ድንጋዩ ከሩቅ ተንከባሏል ከፈኑ ብቻ ነው አስክሬኑ የታል በጣም ድንቅ ነው ከክሊፑ ወደ አልበም አድርጊ ወለው አድጓል የተነበይክብኝ አመሰግናለሁ በጣም ፓስተር እጅ ጋር ገን እናመሰግናለን ስለሰጠን ጊዜ እግዚአብሔር አብስቶ ይባርክ ተባርክ ለማለት እንወዳለን በድጋሚ ላንተም ለቤተሰቦችም መልካም በዓል ይሁንልህ አሜን የተወደዳችሁ ኢቫንጀሊካል ቲቪ ተመልካቾቻችን የኢቫሊማት ልዩ የትንሳኤ በዓል ፕሮግራማችን የግዳ ሰዓታችንን እየተከታተላችሁት ይመስላል ሌሎች የበዓል ዝግጅቶቻችን ይቀጥላሉ አሁንም አብሮነታችሁ ከኛ ጋር ይሁን ለማለት እንወዳለን በዚህ አጋጣሚ እንግዲህ እንዲህ ውብ በሆነ ቦታ ቀረጻ እንድናደርግ የፈቀዱልን የዩጎ ቤተክርስቲያንን ፓስተር ሙን እግዚአብሔር አብስቶ ይባርክ ለማለት እንወዳለን እጅግ አድርገን እናመሰግናለን የበዓል ዝግጅቶቻችን ይቀጥላሉ አብራችሁን ቆዩ Thank you.